አመሰግናለሁ። እጅግ የተከበራችሁ የቡሬ ከተማ ነዋሪዎች፣ አገር ሽማግሌዎች፣ የሃይማኖት አባቶች፣ የነገይቱ ኢትዮጵያ ተስፋ የሆናችሁ ወጣቶች ሁላችሁም እንኳን ደስ ያላችሁ ማለት ፈልጋለሁ። ክቡር አቶ ደመቀ መኮንን፣ ክቡር አቶ አገኘው፣ የተከበራችሁ የፌዴራልና የክልል የሥራ ኃላፊዎች፣ እጅግ የተከበሩ ባለጸጋ በላይነት እንዴ፣ እጅግ የተከበሩ ባለጸጋ ሙላት፣ እንዲሁም ስማችሁን ያልጠቀስኳችሁ የተከበራችሁ አገር ወዳድና ሥራ ወዳድ ዜጎች በሙሉ እንዲህ ባለ ድንቅ ስብስብ ተገኝተን አስደሳች የሥራ ውጤት ለማስመረቅ ስለ በቃን የተሰማኝን ልባዊ ደስታ እየገለጽ እንኳን ደስ ያላችሁላቸው ይሆናል። ዛሬ ከሚመረቀው የአግሮ ኢንዱስትሪ እንደዚሁም ከዚህ ግዙፍ ፋብሪካ በስተጀርባ ታሪካዊት ከተማ ቡሬ ትገኛለች። ቡሬ ላለፉት 700 ዓመታት በንግድ ትስስርና በልማት ስሟ የሚጠራ አንዳንዶች የኢትዮጵያ ከነዓን ይሏል የማር የወተት እና የብዙ ምርቶች ውጤት ብዙዎችን ምርቶች ያስተሳሰረች እጅግ ውብ ከተማ ከታሪኳና ከገዘፈ ማንነቷ ኋላ የቀረ ልማት የነበራት ቢሆንም ዛሬ ወደ ቀደመ ማንነቷ የመለሳት የልማት ጅማሮ ፈርቀዳጅ የሆነውን ይህንን ግዙፍ ኢንዱስትሪያል ፓርክና ፋብሪካ መመረቅ መቻላችን ሁላችሁ እንኳን ደስ ያላችሁ ማለት ፈልጋለሁ። ቡሬ በዝና ምናታት እረ ቡሬ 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 ከተማው ውሃን እንኳን ምጠፋ ይጠጠላም ወስባለ እርጎ ለሚበላ አምቦ ለሚጠጣ አባይን ተሻግሮ ቡሬ ዳሉት ይምጣ አይደዋለ ለዚሁ ማሳያ እንዲሆን ቀደም ሲል በዚህ ሥራ ውጤት የተሳተፉ የሥራ አመራሮች የተሸለሙት ማር፣ ቅቤ፣ ወተት የሆነውን የቡሬ ምርት ነውና እንኳን ደስ ያላችሁ ማለት ፈልግ። ሁለቱም ባለጸጋዎች አቶ ሙላቱ መንገሻሉና አቶ በላይነት እንዴን በተለየ መንገድ ማመስገን እፈልጋለሁ። ኢትዮጵያ ውስጥ ብዙ ባለሀብቶች አሉ፣ ግን ባለጸጋዎች ነው። ባለጸጋና ባለሀብት ይለያያል። ባለሀብት ማለት ገንዘብ ያለው ማለት ነው። ባለጸጋ ማለት ልብም ያለው ማለት ነው። ባለጸጋ ሰርቶ ያሰራል። ባለጸጋ አትርፎ ያካፍላል። ባለጸጋ ለብዙ ወጣቶች ተስፋም ስራም ይሰጣል። ባለሀብት በዚያ ልክ መጠቀሙን እርግጠኛ ባልሆንም ባለሀብቶቻችን ሁሉ እንደ ጀግናው በላይነት እንዴ፣ እንደ ጀግናው ሙላት ባለጸጋ እንድትሆኑ በአክብሮት ጠይቃቸዋለሁ። ባለሀብቶቻችን ባለጸጋ ከሆኑ፣ የፖለቲካ ሰዎች አገልጋይ ከሆኑ የምንመኛት ኢትዮጵያ ማምጣት እንችላለን። ባለሀብት ብቻውን ባለጸጋ መሆን ሳይችል፣ ፖለቲከኛ ብቻውን አገልጋይ መሆን ሳይችል፣ ኢትዮጵያን ምንም ያህል ብንወዳት ከሚገባት ስፍራ ማስቀመጥ ስለምንቸገር ፖለቲከኞች በትህትና ተሞልተን ለማገልገል እንድንዘጋጅ፣ ባለሀብቶች ከወንድሞቻችሁ ተምራችሁ ባለጸጎች እንድትሆኑ፣ ይህንን በማድረግ ኢትዮጵያን በሚገባት ስፍራ ማስቀመጥ የሚቻል መሆኑንና ይህንን በጋራ ለማሳካት የዛሬው ምርቃት ፈርቀዳጅ አመላካች እንደሆነ መገንዘብ ይቻላል። ሁሉም ባለጸጎች ባለሀብቶች ናቸው።
ሁሉም ባለሀብቶች ግን ባለጸጎች አይደሉም። ወረቀት ማከማቸት ብቻ ሳይሆን ካከማቸነው ማካፈልና ደሃን በኢትዮጵያ ለማየት በጎዳና ላይ የሚኖር ወጣት በኢትዮጵያ ለማየት ለኔና ለቤተሰቤ ሳይሆን ለትውልድ የሚተርፍ ስራ የሚል ባለጸጎች ሲበራከቱ ያኔ ኢትዮጵያ እንደ ስሟ ታላቅ ትሆናለች። ባለጸጎች እንዲበራከቱ የሚፈልግበት ዋናው ምክንያት ፍራፍሬ ልከን ጭማቂ ማስመጣት ተገቢ ስላልሆነ ነው። በቡሬና አካባቢዋ በአጠቃላይ በዳሞት ከፍተኛ ምርት ቢመረትም ፍራፍሬን እየላክን ጁስ ስንቀበል ቆይተናል። ሰሊጥና ኑግ እየላክን ዘይት ስናስመጣ ቆይተናል። ይህ ነገር እንዲቀየርና ምርቶቻችን እዚሁ ፕሮሰስ ተደርገው ውጤታማ የሆነ ለጤንነት ተስማሚ የሆኑ ምርቶች በሀገር ውስጥ ማምረት እንዲቻል መንግስት ብቻውን የሚሸፍነው ቀዳዳ ስላልሆነ ባለጸጎች ከበዛችሁና በጋራ ከሰራን ይህንን ነገር ልናሳካ እንደምንችል የዛሬው የዚህ ኢንዱስትሪያል ፓርክና ፋብሪካ ምረቃ ሁነኛ አመላካች ነው። ለቡሬ ከተማ ወጣቶች፣ አርሶ አደሮች፣ ነዋሪዎች አደራ ማለት የሚፈልገው ይህ የአግሮ ኢንዱስትሪ ፓርክ፣ ይህ የአቶብር ኃይለ ክንዴ ግዙፍ ፋብሪካ ፋብሪካ ማምረቻ ብቻ አይደለም፣ መዝናኛም ነው። የከተማ ውስጥ ፓርክ ነው። እንዳያችሁት ቡሬ እስካሁን በነበራት ታሪክ ውስጥ እንደዚህ ያለ ሰፋ ያለ ስራ ተሰርቶባት አያውቅም። ይህ ስራ እዚሁ ግቢ የሚቀር ከሆነ ትርጉም የለውም። የቡሬ ከተማ ሃይስኩል ተማሪዎች፣ የደብረ ማርቆስ ዩኒቨርሲቲ እዚህ ያለው ፋካልቲ ተማሪዎች በዚህ ፓርክ ውስጥ ዛፍ እየተከላችሁ አበባ እየተከላችሁ ቀጣይ ትውልድ ተፈጥሮን እያደነቀ መልካም ነገር እያየ የሚዝናናበት ወክ የሚያደርጉበት ሳይክል የሚያሽከረክርበት እንዳይቸገር አድርገን ይህን አግሮ ኢንዱስትሪ ማምረቻ ብቻ ሳይሆን መዝናኛም ጭምር ማድረግ እንችላለን። ሰው በልቶ ሆድ ከጠገበ በኋላ ቀጥሎ የሚያነሳው ነገር የሚዝናናበት ቦታ ነው። በልተን ለመጥገብ ስራው መልካም ቢሆኑ ከጠገበ በኋላ የሚነሳ ጥያቄ ከወዲሁ ስራ መጀመር ስለሚያስፈልግ ወጣቶች ተክታችሁ አካባቢውን እጅግ ውብና ማራኪ፣ ብዙዎች ከተለያየ ከተማ እየመጡ የሚያዩት እንደምታደርጉት ያለኝን ተስፋ እየገለጽ በሚቀጥለው ክረምት የችግኝ ተከላ መርሃ ግብር ውስጥ የቡሬ ከተማ ከጋበዘን እኔም ከእናንተ ጋር ሆኜ በዚህ አካባቢ ችግኝ ለመትከል ፍላጎት ያለኝ ይገልጻል። አንድ የጎጃም አርሶ አደር፣ ያው እንደምታውቁት የጎጃም አርሶ አደር በጣም ታታሪ ነው። በአንድ ቀን በጠዋት ተነስቶ ማሳውን እያሰናዳ ሳለ ችግር ገጠመው። ጠዋት ላይ ኃይለኛ ዝናብ ዘነበ፣ ስራውን የሚያስተጓጉል። ከሰዓት ላይ ጠንከር ያለ የቀትር ፀሐይ ወጣበት፣ ማታ ላይም እንዲሁ ንፋስ መጣበት። ይህ ሰው ተፈጥሮ ወይም ሌላ ኩነት ሲያጋጥም የሚናገር ነበርና በዕለቱ በነበረው ዝምታ የተገረመ አንድ ወዳጁ ምን ነው ዛሬ ጠዋት ቢዘን ቀን ፀሐይ ቢወጣ ማታ ቢነፍስ ዝም አልክ አለ። ይህ ብልህ ታታሪ አርሶ አደር ዝናቡን ሐምሌ ላይ ናበለው፣ ፀሐዩ መኸር ላይ ናበለው፣ ነፋሱን ደግሞ እህል ሰራ ላይ ናበለው፣ በጊዜው ከመጣ ተባብረን አብረን እንሰራለን፣ ከጊዜ ውጭ ከመጣ ግን አልሰማውም እያልተዋለ ባሪ ይባላል። የጎጃም ገበሬ፣ የጎጃም አርሶ አደር ታታሪ ብቻ ሳይሆን ነገር አዋቂም በመሆኑ የዘመኑ ወጣቶች ከዚህ አርሶ አደር ንግግር ትምህርት መውሰድ ያስፈልጋል። ካለ ጊዜው ሲዘንብ፣ ካለ ጊዜው ፀሐይ ሲመጣ፣ ካለ ጊዜው ነፋስ ሲመጣ
ድምፁ አያስፈራራም ማለት አይደለም፣ አይረብሽም ማለት አይደለም። አብረን ብንሆን ግን ውጤት ስለማያመጣ አይተን እንዳላየን ሰምተን እንዳልሰማን ወደ ዋናው ነገራችን ማተኮር ካልቻል የምንፈልጋትን ኢትዮጵያ ልናመጣ አንችልም። ዛሬ አርተፊሻል ዝናብ፣ አርተፊሻል ፀሐይ፣ አርተፊሻል ንፋስ በኢትዮጵያ ምድር ላይ እንዲነፍስ የሚፈልጉ በርካታ ኃይሎች አሉ። እነዚህ ኃይሎች ኢትዮጵያን ትናንሽ አገር እናደርጋታለን ብለው ታጥቀው ተነስተዋል። እኛ ደግሞ ትላልቅ አግሮ ኢንዱስትሪ እንገነባለን እያልናቸው ነው። የትኛው ሀሳብ አሸናፊ ሆኖ እንደሚመጣ በጊዜ ውስጥ አብረን የምናይ ቢሆንም ለመላው የኢትዮጵያ ሕዝብ ከግራ ወደ ቀኝ ሲነፍስ ከግራ ወደ ቀኝ ሲወራ እኛም አብረን የምንነጉድ ከሆነ የኢትዮጵያ ሕልውናና የምናስባትን ትልቅ ሀገር መገንባት አስቸጋሪ ስለሚሆን አሁን ኢትዮጵያ በጀመረችው መንገድ ከቀጠለች የዓለም የዲፕሎማሲ የፖለቲካ ሴንተር ትሆናለች። በአካባቢው ኃያል መሆን ስለምትችል ከወዲሁ ብንገታት ለሚሉ ኃይሎችን ሲሳይ ስለምንሆን እኛ ኢትዮጵያውያን ልባም መሆን ይጠበቅብናል። በቤታችን የሚያጨቃጭቅ የሚያነጋግር ነገር ሊኖር ይችላል። ቤታችን ተሰርቶ ያለቀ አይደለም። የቤት ውስጥ ንግግር ግን በውጭ እስኪሰማ ድረስ መሆን የለበት። በውስጥ ስንመካከር፣ በውስጥ ስንጨቃጨቅ ሌሎች ያልሰምተው ደስተኛ እንዲሆኑ የሚያደርግ የኢትዮጵያን የግዛት አንድነት የሚፈታተን መሆን የለበት። በእርግጥ ኢትዮጵያ አትፈርስም። ላለፉት 3000 ዓመታት ኢትዮጵያ በንግድ፣ በግብርና፣ በዲፕሎማሲ ከብዙ ሀገራት ትቀድማለች። እነዚህ ትናንት የተፈጠሩ ሀገራት ለምንድነው ሊያዙን ሊበትኑን የሚሹት የሚለውን ሀሳብ በስክነት ስንመረምር ይህ ትልቅ የነበረ ታሪክ ጠገብ ሀገር መልሶ ያገገመ እንደሆነ በዋዛ እንደማይቆም ስለሚገነዘቡ ነው። ነገር ግን እኛ ኢትዮጵያውያን ባለፉት 3000 ዓመታት የእርሻ ታሪክ የነበረን ቢያንስ ባለፈው 100 ዓመት ብዙ የመንግስት ስርዓት የቀየር ከንጉሳዊ ስርዓት ወደ የደርግ ስርዓት ከዛ የፌደራል ስርዓት በብዙ ፎርም የቀያየር በገበሬ ስም የማል የተገዘትን ያስፈራራን የገደል የሞትን ነገር ግን አርሶ አደሩ ባለፉት 3000 ዓመታት ከነበረበት ልማት ከበሬ አፋተን ከትራክተር ጋር ማስተዋወቅ ያልቻል ህዝቦች ነው። ይህን አርሶ አደር በማንነት ልክ መስዋዕት የምንተዘጋጀበት ልክ ከበሬ ያላቀን ወደ ትራክተር ያመረተውን ወደ አግሮ ኢንዱስትሪ በአግሮ ስንተውን ወደ ውጭ መላክና የውጭ ምንዛሪ መሳብ ስንችል ጠላቶቻችን የማንሞከር የማንነካ መሆናቸውን በድጋሚ እንዲገነዘቡ እናደርጋለን። ኢትዮጵያን የሚወዱ ተግተው ተባብረው በአንድ ልብ በአንድ መንፈስ እንዲሰሩ፣ ኢትዮጵያን የሚጠሩና መፍረሷን የሚሹ የሚገኙ ደግሞ ባለፉት ሺህ ዓመታት ስላልተሞከረ ስላልታሰበ ሳይሆን እኛ ምንም እንዳንሆን በህልውናችን የማንጠራጠር ህዝቦች ስለሆነ የማይታሰብ የማይታለም ከንቱ ህልውናችሁ ጊዜያችሁ ከምታባክኑ ከዚህ ታታሪ ህዝብ ጋር ከዚህ ታላቅ ህዝብ ማገር ጋር በትብብር ሰርታችሁ አካባቢውን፣ አህጉሩን፣ ዓለምን የሚቀይርበትን መንገድ እንድታስቡ መምከር እፈልጋለሁ። ባለፉት 3 ዓመታት ብዙ ተሞክሮ እንዳልተሳካ ሁሉ ለሚቀጥለው ሺህ ዓመታትም ኢትዮጵያን ማፍረስ ኢትዮጵያን ማዋረድ አይቻልም።
መሻት ይህ ፍላጎት ይበልጥ ፈርንዲዝ መሰረቱ ጠንካራ እንዲሆን በርተን እንድንሰራ እንድንተባበር ከወሬ ይልቅ ለሥራ ቅድሚያ እንድንሰጥ የአገልጋይነትና የትህትና መንፈስ እንዲኖረን ባለጸጋዎች እንዲበራከቱልን ሥራ ወዳዶች እንዲበራከቱልን እኛ አቅማችን በፈቀደና ጊዜያችን እስከሚያልቅ ድረስ መላው የኢትዮጵያ ሕዝብ በእኩልነት በሰላምና በፍቅር ለማገልገል ከፍተኛ ዝግጅት ያለን እንደገለጽ በሥራ ጥረታችሁ ለገጠማችሁ መስተጓጎል ለገጠማችሁ አንዳንድ ችግሮች ባለጸጋ መሆን ስትሹ ባለሀብትናቸው የጠራችሁ ሰዎች መንግሥት በራሱ በኩል ያለው እጥረትና ድካም እያረመ ድጋፍ እየሰጠ ባለጸጎችን የማብዛትን ሥራ አጠንክሮ እንደሚሠራ በእናንተም በኩል በትብብር መንፈስ እንድትሰሩ አደራ እያል ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ እናንተን ይባርክ።